በትግራይ በተለያዩ አካባቢዎች የሚገኙ በመቶሾዎች ሺዎች የሚቆጠሩ ዜጎች አስመልክቶ በተለያዩ ጊዜያቶች እየተሰራጩ የሚገኙ መረጃዎች ፈጽመው የተሳሳቱና ሊታረሙ የሚገባ ተግባሮች ናቸው ሲል ውድብ ናጽነት ትግራይ ባወጣው መግለጫ አስታወቀ በተለይም በኢትዮጵያ መንግስት አብዛኞቹ ተፈናቃይ ዜጎች ወደ ቀያቸው እንደተመለሱና ሪፈረንድ ማካሄድ እንደሚቻል በማስመሰል የገለጸበት መንገድ ፈጽሞ የተሳሳተ ነው ሲሉም የውናት ህዝብ ግንኙነትና ሚዲያ ኃላፊ አቶ ገብረስላሴ ካሳይ ተናግረዋል ተናግረዋል ኢትዮጵያ ምስ ተመዛበልቲ ተታሒዙ ዝበሎ ሓበሬታ ኣሎ መብዛሕትም ተመዛበልቲ ተጋሩ ናብ መረበቶም ስለተመለሱ የኢትዮጵያ መንግስት ተፈናቃዮችን በተመለከተ አንድ ያወጣው መረጃ ነበር ይህም አብዛኞቹ ተፈናቃዮች ወደ ቀያቸው እንደተመለሱ ና ሪፈር መካሄድ እንደሚችል ነው ይህ ሀሳብ ፈጽሞ የተሳሳተ ሀሳብ ነው ተፈናቃይ ወገኖቻችን ወደ ቀያቸው አልተመለሱም ተፈናቃይ ወገኖቻችን ወደ ቀያቸው እንዲመለሱ ከተፈለገ መጀመሪያ ወራሪ ኃይሎች ከትግራይ መሬት መውጣት አለባቸው አሁንም ድረስ ወራሪ ኃይሎች በትግራይ ግዛት ላይ ናቸው እነሱ ሳይወጡ ደግሞ ተፈናቃዮች ሊመለሱ አይችሉም ምክንያቱም ዋስትናቸው ስለማይረጋገጥ አክሎም ሪፈረንደም ይካሄዳል ለሚል ጥያቄ መች የሚል ምላሽ ያስፈልገዋል ያሉ ሲሆን ሪፈረንደም መካሄዱ የማይቀር ነገር ቢሆንም ነገር ግን ግዛታዊ አንድነታችን ባልተረጋገጠበት ተፈናቃይ ወገኖቻችን ባልተመለሱበትና የትግራይ ህዝብ በምርጫ መንግስት ባላቋቋመበት ሁኔታ ሊሆን አይችልም ብለዋል ርእሰ ወይ የሪፈረንደም ክካየድ ድዩ ዝብል ሕቶ መዓስ ዝብል መዓስ ሪፈረንድ ይካሄዳል ለሚል ጥያቄ መቼ የሚል ምላሽ ያስፈልገዋል ተፈናቃዮች ወደ ቀያቸው ከተመለሱም በኋላ ላይካሄድ ይችላል ምክንያቱም ተፈናቃይ ዜጎች ቀድሞ የስነ ልቦና ድህነት ያስፈልጋቸዋል ተፈናቃዩ ህዝብ ወደ ቀድሞ ህይወቱ መመለስና መረጋጋት ያስፈልጋል መካሄዱ የማይቀር ነገር ነው ነገር ግን የትግራይ ግዛታዊ አንድነቶች በተረጋገጡበትና ትግራይ ነጻ በወጣችበት ተፈናቃይ ወገኖችም በተረጋጉበት ሊሆን ይገባል የውድብ ናጽነት ትግራይ ጽፈት ቤት ኃላፊ አቶ ሀፍቶም ኪዳነ ማርያም በበኩላቸው ውድብ ናጽነት ትግራይ በሰአቱ ሌላ አማራጭ አቶ የተቀበለው የፕሪቶሪያው የሰላም ስምምነት አሁንም በምዕራብና በደቡብ ትግራይ ጉዳይ ግን የማይደራደርበትና ፈጽሞ ተቀባይነት የሌለው ሂደት ነው ሲሉም ገልጸዋል ውናት እንተን ቅድም ኢሉ ውዕሊ ፕሪቶሪያ ክተም አማራጭ እዚ አማራጭ ሉ ዝተቀ ሲፈረም እንደ ውናት አማራጭ የሌለው አማራጭ ብለን ነው የተቀበል ነው ያኔ ከዛ የተሻለ ሌላ አማራጭ አልነበረም ከ2013 ዓም በፊት የነበረችውን ትግራይ ለመረከብ ነው ውናት አማራጭ የሌለው አማራጭ ብሎ የተቀበለው አሁን ላይ ግን በምዕራብ ትግራይም ሆነ በደቡብ ትግራይ ሪፈረንደም እንዲካሄድ ውናት አይፈቅድም አይደራደርም ይህ የማይሆንና የማይቻል ጉዳይ ነው ምክንያቱም የትግራይ ግዛታዊ አንድነት እስካሁን ድረስ ግዛታዊ አንድነታችን ይመለስልን የሚል ጥያቄ ችን ሳይመለስ እንደገና መሬታችን ሊቆረስብን አይፈቅድም ግዛታዊ አንድነታችን ከተመለሰልን በኋላ ነው ያሉብን ጥያቄዎች እንዲመለሱልን የምንፈልገው ከዛ በዘለለ ግዛታዊ አንድነታችን ጉዳይ ግን ወደ ጥያቄ የማይገባና የማንደራደርበት ጉዳይ ነው